በርበሬ ሽሮና ቆሎን ጨምሮ ስድስት ሀገር በቀል ምግቦችና መጠጦች የጥራት ደረጃ እንደተዘጋጅላቸው የኢትዮጵያ ደረጃዎች ኤጀንሲ ገለጸ የሀገሪቷ ምርቶች በዘመናዊ መንገድ ተዘጋጅተውና ጥራታቸውን ጠብቀው ለገበያ እንዲቀርቡ ደረጃ የማውጣት ስራዎች መከናወኑን የኤጀንሲ ዋና ዳይሬክተር ለኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ አስታውቀዋል ኢየሩሳሌም ሀረገ ወይን ተጨማሪ አላት የኢትዮጵያ ደረጃዎች ኤጀንሲ ከኢትዮጵያ ምግቦችና መጠጦች መካከል በርበሬ ሽሮ ቆሎ ጠጅ የአበሻ ና ጠላ ተገቢውን የጥራት ደረጃ አሟልተው ለገቢያ እንዲቀርቡ ለማድረግ ጥናት ተጠንቶ ለደረጃዎች አርቃቂ ኮሚሽን መቅረቡን አስታወቁ የኢትዮጵያ ምርቶች በዘመናዊ መንገድ ተዘጋጅተውና ጥራታቸውን ጠብቀው ለገቢያ እንዲቀርቡ ደረጃ የማውጣት ስራዎች መከናወናቸውን የኤጀንሲ ዋና ዳይሬክተር አቶ እንዳወቅ መኮንን ለኢትዮጵያ ዜና አገልግሎት ገልጸዋል ለጤና ተስማሚ የሆኑ የበርካ በርካታ ምግቦች መገኛ የሆነችውን ኢትዮጵያ እነዚህን ሀብቶቿን ደረጃ እንዲያገኙ በማድረግ በአለም አቀፍ ደረጃ ተወዳዳሪ ምግቦችን በማቅረብ ተጠቃሚ አለመሆኗን አንስተዋል በመሆኑም ለምግቦችና መጠጦች ደረጃ ለማውጣት መስፈርቶች መዘጋጀታቸውንና የያዙትን ንጥረ ነገር ለጤና ተስማሚነትና ጥቅማቸውን የሚያሳይ ማብራሪያ መዘጋጀቱንም አብራርተዋል እንደ ሀገር አገር በቀል ምርቶች በአብዛኛው ደረጃ የላቸውም ለምሳሌ ሽሮ ብንወስድ ሽሮ ደረጃ የለውም በርበሬ እጅ አረቂ ቆሎ በሶ እነዚህ ኮመሌ የምንጠቀምባቸው አገር በቀል ምርቶች ምን ኤክስፖርት ለማድረግ ቋንቋ አልተፈጠረላቸውም ማለት ነው ለተጠቀሱት ምርቶች ደረጃ ለማውጣት የተካሄደው ጥናት ለቴክኒክ ኮሚቴ ማቅረቡንና በዚህ አመት ጸድቆ ስራ ላይ እንደሚውልም ዋና ዳይሬክተሩ ጠቁመዋል የደረጃ መውጣቱ በተለይም በሀገር ውስጥ ከምርቶች ጋር የሚቀላቀለውን ባድ ነገር ለመከላከል ከፍ ያለ ጠቀሜታ እንደሚኖረውም ተናግረዋል የህብረተሰብ ጤና ሳይንስ ኢንስቲትዩት ጋር በመሆን በጋራ በእነዚህ ስድስት ምርቶች አገር በቀል ምርቶች ጋር ተያይዞ ሽሮ በርበሬ ቆሎ በሶ አረቂ የአበሻ አረቂ ማለት ነው ጠጅ እነዚህ ያው ደረጃ ከዚህ በፊት ያልነበራቸው ግን አሁን ኦልሞስት የጥናት ስራው አልቆ በዚህ በ2013 በቀሪ ወራት ለቴክኒክ ኮሚቴው ቀርበዋል ስለዚህ በቀጣይ በብሔራዊ የደረጃ ምክር ቤት ቀርበው የሚጸድቁ ይሆናል ማለት በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የምግብ ሳይንስና ስነ ምግብ ምርምር ዳይሬክተር ዶክተር ማስረሻ ተሰማ በበኩላቸው ለሀገር በቀል ምግቦች የጥራት ደረጃ መዘጋጀቱ ሀገሪቱን በአለም አቀፍ ደረጃ በማስታወቅ የሚኖረው ጠቀሜታ አስረድተዋል ሀገር በቀልና ባህላዊ ምግቦችን የጥራት ደረጃዎችን ጠብቆ ማውጣት ለሀገር ኢኮኖሚ የሚኖረው አስተዋጽኦ የላቀ መሆኑንም ጠቁመዋል ሌሎች አለም ላይ የማይገኙ ናቸው አብዛኛዎቹ የአገሪቷን ባህል እነዚህ መልካም የሆኑ ሴቶችን ማስታወቅ አንዱ የራሱ ገጽታ አንጻር የራሱ አስተዋጽ አለው ሁለተኛ እንግዲህ ከጥናቱ አንጻር ስናይ እነዚህ ምግቦች በምግብ ይዘታቸው በንጥረ ነገር ይዘታቸውም የተሻሉ ስለሆነ አጠቃላይ ለዓለም ጤናማ የሆነ አመጋገብ ጤናማ የሆነ የምግብ ስርዓት ከመገንባት አንጻር የራሱ ጥቅም አለው ግን በዋናነት ኢኮኖሚ ለአገሪቷ እነዚህ ምግቦች ወደ ውጭ በሚላኩበት ጊዜ የራሱ የሆነ የኢኮኖሚ አስተዋጽኦ አለው በኢኮኖሚ እድገቱ ላይም የራሱ ጉልህ ድርሻ ይኖራል የሚል ግምታለን ማለት ነው በኢትዮጵያ በስፋት የሚመረቱትን እነዚህን ምግቦችና መጠጦች በአለም አቀፍ ደረጃ በማቅረብ ተጨማሪ የውጭ ምንዛሪ ማግኘት ይቻላልን ብለዋል ለሚያዘጋጇቸው የባልትና ውጤቶች ደረጃ እንዲወጣላቸው ለረጅም ጊዜ የሚመለከተውን አካል ሲጠይቁ መቆይታቸውን የገለጹት ደግሞ የበፍርኮት ባልትናና ቅመማ ቅመም ማቀነባበሪያ ፋብሪካ ስራ አስኪያጅ አቶ መሐመድ ኡመር ናቸው በተለያዩ የዓለም አካባቢዎች ከፍተኛ የምርቶች ፍላጎት በመኖሩ በርካታ ጥያቄዎች እንደሚመጡ ጠቅሰው የደረጃ ሜዳዎች መውጣት ምርቶቻቸውን በአውሮፓም ገበያ እንዲገቡ እንደሚያስችላቸው ገልጸዋል